ሰላም እንዴት ናችሁ? ውድ የቱቶሪያል ተከታታዮች በዚህ ክፍል ደግሞ የምንመለከተው የሪፖርት እንዴት እናወጣለን፣ ሪፖርት እንዴት ጀነሬት እናደርጋለን የሚለውን ነገር ጭምር ነው የምንመለከተው። ሪፖርት ስናወጣ የቢም የኮለመን ወይም የፍሬም እና እንደዚሁም የስላብን በተለያየ መልኩ እናወጣለን ማለት ነው። እነዚህን ሪፖርቶች በምናወጣበት ሰዓት ዲስፕሌይ ውስጥ በመግባት በቴብል መልኩ እናወጣለን። በሁለተኛ መልኩ ደግሞ የላተራል ዊንድ ፕሬሸርን ወይም ደግሞ ላተራል ፎርሱን አክት የሚያደርገውን እሱንም በጽሁፍ መልኩና በመረጃ መልኩ በኤሮ ኮድ የተሰራውን የሴንተር ኦፍ ማስ ላይ የተጫነውን ሎድም ጭምር እንዴት እናወጣለን የሚለው ነገር ነው የምንመለከተው ማለት ነው። ስለዚህ ይህን ስናይ ስትሪፑን እናጥፋውና ይህን አንድ ነገር ስንመለከት እዚህ ጋር ዲስፕሌይ ውስጥ ገብተን ሎድ ጆይንት ሎዳችንን ዊንድ ሎድ ኢን ዘ ኤክስ ያለውን እስኪ ምን ያህል አፕላይ አለ ብንል በስቶሪ ያሳየናል። 8 ነጥብ እዚህ ጋር ፓርት ላይ ይታያችሁ ከሆነ እዚህ ጋር ፓርት ላይ ሴንተር ኦፍ ማስ ላይ የተጫነውን ሎድ በእያንዳንዱ ስቶሪ ያስቀምጠናል። 8.97 ይላል፣ 18.66 ይላል። እያንዳንዱ ስቶሪ ላይ የተጫነውን ሴንተር ኦፍ ማስ ላይ የተጫነውን የዊንድ ሎድ ወይም ላተራል ሎዳችንን ያሳየናል ማለት ነው። በፕላን ቪው ብንመለከተው እንደዚህ አይነት መልኩ ማለት ነው። በዚህ አይነት መልኩ ያሳያል። እንደው ነው ያደርግል ሲታይ ኢንክሪዝ ያደርገዋል። ወደታችን ሲጨምር እንደዚህ በተመሳሳይ መልኩ ከታች የለንም ቤዝ ፓርት ስለሆነ ማለት ነው። ስለዚህ ይሄንን እንደ ዋይ አክሲስ ደግሞ ስንመለከተም በዚህ አይነት መልኩ ሎዳችን ጭኖላን ሴንተር ማሳያ አንዳንዱ ፓርት ላይ እንደዚህ ጭኗል ማለት ነው። ይሄን የተጫነውን ሎድ በጽሁፍና በሪፖርት መልክ እንዴት ነው የምናገኘው የሚለው ነገር ስናስብ አንድ ሪፖርት ውስጥ መውጣት እንችላለን። ሁለተኛ ደግሞ ፋይል ውስጥ ገብተን ክሬት ሪፖርት እንላለን። ሾው ፕሮጀክት ሪፖርት የሚለው ሙሉ ፕሮጀክት ሪፖርታችን ዴቨሎፕ እንዲያደርግልን ማዘዝ እንችላለን ማለት ነው። ሪፖርት እስኪያመጣ ድረስ ትንሽ እንታገሰው። እዚህ ጋር ጄኔሬቲንግ እያለ ስለሆነ እንጠብቀው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ባደረጋችሁ ቁጥር አንድ ለኛ ምንጃ ነው፣ ሁለተኛ ደግሞ አዳዲስ ቪዲዮዎችን እየሰራን በምንለቅበት ሰዓት ደግሞ ለእናንተ ቶሎ የሚደርስላችሁ ይሆናል ማለት ነው። እንዲሁም ጥያቄ የሆነባችሁ ነገር ኮሜንት ላይ ጻፉልኝ፣ እስከምችለው ድረስ ሰርቼ ወደ እናንተ ማድረስ ይሆናል። የማልችለው ነገር እንኳን ቢሆን ሪፈር አድርጌ ማድረስ ይሆናል ማለት ነው። ስለዚህ ያለን እውቀት ጋራ የማድረግ እስከሆነ ድረስ በዚህ እኛ ባለን በዩቲዩብ ላይም ሆነ በሌላ በመገናኛ መንገዶች ያለን እውቀት ሼር አድርገን ለጥሩ ነገር የመጠቀም ደረጃ የመጠቀም አይነት ለማድረግ እስከሆነ ድረስ ኮሜንቱም ላይኩም ሼሩም እንደዚህም ደግሞ የምትሰጡኝን ጥያቄ ይጠቅመኛል ማለት ነው። ኦኬ ሪፖርቱን ጀነሬት አድርጎ ጨርሷል። እንግዲህ ሪፖርቱ ይሄን ይመስላል። ወደ 513 ፔጅ አካባቢ ያለው ነው እንግዲህ እስካሁን እየጻፈ የቆየው። ስለዚህ ይሄን ነገር እዚህ ጋር ስንመለከት ቀጥታ ወደ ወርድ መውሰድ እንችላለን። ካልሆነም ደግሞ እዚያው ላይ ያለን ነገር የምንፈልገው ዳታ ምንድነው እኛ የዊንድ ሎዱን ፕሮፖርት ወይም ደግሞ የዊንድ ሎዱን ካልኩሌሽኑን እና እንዲሁም ደግሞ ዊንድ ሎዱን ሴንተር ኦፍ ማስ ላይ የሆነውን ፓስን የምንፈልገው ማለት ነው። የመጀመሪያው ስትራክቸራል ዳታ ነው ቻፕተር 1 ፕሮፐርቲ 2 አሳይመንት የሚለው ማቴሪያሉን ነገር ነው። አሳይመንት ጆይንት እና ፍሬም ሼር አሳይመንቱ ማለት ነው። ሎዱ ደግሞ አውቶ ዊንድ ሎዲንግ የምንለው ነጥብ 2 ወይም ቻፕተር 4 ያለው ሎድ ውስጥ ሎድ ፓተርን እና አውቶ ዊንድ ሎዲንግ የሚለው ፔጅ 48 አካባቢ ወደ መጨረሻ ፓርት 48 ላይ ማለት ነው። እዚህ ጋር ፔጅ 48 ሳይሆን 48 ኮንቴንቱ 48ኛው ኮንቴንት የሆነ 48 ፔጅ 513 አካባቢ ይላል። እዚህ ጋር 48 513 ነው የሚሆነው። ከዚህ ፓርት ላይ ስንመለከት ምንድነው ፔጅ 48 513 ነው አውቶ ዊንድ ሎዲንግ ይላል። ይሄ አውቶ ዊንድ ሎዲንግ ስንመለከታቸው እያንዳንዳቸውን ፓርት ሙሉን ያስገባናቸውንም ፕሮፐርቲ ተጠቅሞ ነው የሰራው ማለት ነው። ቤዚክ ዊንድ ቬሎሲቲውን መነሻውንም ዊንድ ቬሎሲቲውን ተጠቅሞ እንደገና ደግሞ እነዚህ ለኢንተርናል ዊንድ ፕሬሸር የምንጠቀምባቸው 0.8 እና 0.5 ኔጌቲቭ 0.5 የምንጠቀማቸው ለኦፕኒንግ እና ዶር ኦፕኒንግ በኖረበት ሰዓት ለስትራክቸሩ
ኢትማስ እንጠቀማለን። ኢንተርናል ዊንድ ፕሬሸር ኮኤፊሺየንታችን እነዚህን እንጠቀማለን ማለት ነው። እነዚህን ፓርቶችም ካስገባ በኋላ ከሩት እስከ ቤዝ ድረስ ፓራሜትሩም አልጨመረም። እነዚህን ፓርቶች ተጠቅሞ ሙሉውን ወይም ተርቡላንት ዴንሲቲ ኦርግራፊ ፋክተር የምንላቸውን ቶፖግራፊ ፋክተር ብለን የምንጠራውን እያንዳንዳቸውን ፓርቶችን ወስዶ ምን አደረገ? ላተራል ሎድ ካልኩሌሽናችን ዲዩ ቱ ኢን ዘ 0 ዲግሪ በ0 ዲግሪ ካልኩሌት የተደረገውን ዊንድ ሎድ በዚህ ፊቸር መልኩ ፈርስት ሰከንድ ፍሎር ላይ ሩፍ ላይ ፈርስት ፍሎር ግራውንድ ፍሎር እና ቤዝ ላይ የተቀመጠውን ፎርስ ኢን ኪሎ ሜትር በዚህ በኩል አስቀምጦ ስቶሪ በዚህ መልኩ አስቀምጦ ምን አደረገ? በዚህ አይነት መልኩ አስቀምጦልናል ማለት ነው። ከዚህ ጋር እንዳስቀመጠ ደግሞ የተቀመጡትንም በቁጥር መልኩ ወይም በቴብል መልኩ በዚህ አይነት መልኩ ነው ያስቀመጠው። ዲዩ ቱ ኢን ዘ 90 ዲግሪ በሚሰራበት ሰዓት ደግሞ በ90 ዲግሪ እንደምንሰራበት ሰዓት ማክሲመም ሎድ የመጣው ግበርድ የሚያደርግ ዊንድ ሎዳችን በኢን ዘ ዋይ ዳይሬክሽን ወይም ደግሞ በ90 ዲግሪ አላያም ደግሞ በትልቁ ፌስ ይሆናል ማለት ነው። ዊንድ ዳይሬክሽናችን ትልቅ የሚሆነው በዚህ በትልቁ ፌስ ወይም ደግሞ በ90 ዲግሪ ብለን አሳይን ባደረግነው በዋይ ዳይሬክሽን ነው ማለት ነው። እዚህ ሎድም እንደሚያመለክተው ማክሲመም ሎድ የመጣው የት ጋር አካባቢ ነው? በሆሪዞንታል ወይም ደግሞ በሰፊው ወይም በትልቁ ዳይሬክሽን ይሆናል ማለት ነው። ይሄን ነገሮችን ከወሰድን በኋላ ሪፖርታችን ላይ ይሄን ቀጥታ ኮፒ አድርገን ታይስ የምንሰራም ከሆነ በሶፍትዌር የሚፈቀድልን ከሆነ እዛ ላይ ማስገባት እንችላለን የሚለው ነገር ለማሳየት ያክል። ይሄንን ካየን በኋላ ይሄን አንድ ሪፖርታችን ካየን በኋላ ኮለም እና ቢም ሪፖርታችን ለማውጣት ደግሞ የት እንሄዳለን? ዲስፕሌይ ውስጥ እንገባለን። ዲስፕሌይ ውስጥ ፍሬም አላዘዝንም ዲዛይን ውስጥ አንድ ጊዜ ፍሬም ዲዛይን እንዘዝና ፍሬም ዲዛይናችን እንደዚህ ከዘዝን በኋላ እንዲፎርም ሼፕ ማድረግ እንችላለን። ለሪኮርስ አሁን ዲስፕሌይ ብለን ሾው ቴብል ካልን በኋላ ዲዛይን ፓርታችን ኮንክሪት ማርጌት ስላብ ውስጥ ነው ያደረገው። ኮንክሪት ዲዛይን ውስጥ ይላል። ኮንክሪት ኮለምንም አለ ሁሉም አሉ። ስላብ እንዲወጣ እንፈልጋለን። ኦኬ ብለን በቴብል ፎርማት እንደዚህ ካወጣን በኋላ የመጀመሪያው ቢም ይላል። እንግዲህ ኮንክሪት ቢም ፍሌክቸራችን ዳታውን ለመውሰድ ስንፈልግ ይሄን ዳታ መውሰድ መጠቀም እንችላለን ማለት ነው። ኮንክሪት ቢም ፍሌክቸር ኢንቬሎፕ በኢንቬሎፕ ነው የተሰራው። ሙሉ ኮምቢኔሽናችን ኢንቬሎፕ ነው። ስቶሪያችን ደግሞ ከሩፍ ጀምሮ ወደ ታች ነው እየወረደልን ያለው። ቢም 1 ቢም 1 እያለ ነው እያስቀመጠልን ያለው ማለት ነው። የዚህ የቢም 1 ሶስት ፕሮፐርቲዎች ለኛ በጣም አስፈላጊ ነገሮች ናቸው ማለት ነው። ቢም 1 ሶስት ፕሮፐርቲዎች ምንድናቸው ስንል ስታርት ሚድል እና ኢንድ ብሎ እንደ ስላብ አቀማመጥ ነው የሚያስቀምጠው ማለት ነው። ይሄን ወደ ፕላን ቪው ሩፍ ላይ ብንቀይረው ቢም 1 የሚባለው ማን ነው? እዚህ ጋር ፓርት ላይ ቢም 1 የሚባለው ማን ነው ብለን ለማወቅ ዲስፕሌይ ውስጥ እንገባና ፍሬሙን ሌብል እናደርጋለን። ፍሬሙን ማለት ነው። ፍሬም ሌብል እናደርጋለን። ኦኬ እንላለን። ፍሬም ሌብሉ ቢም 1 የሚባለው ፓርት ይሄ ነው። ይሄ ቢም 1 የሚባለው ደግሞ እሺ ማንኛውን እዚህ ጋር ሁለት ነገሮችን አስቀምጧል። ሞመንታችን ማለት ነው። ሞመንት አለ። ይሄ ሞመንት -11.6 እና ይሄ ሞመንት አለ። ሁለት ሞመንት ማለት ነው። የሁለት ሞመንት የማንና የማንኛው ነው? ይሄ ቶፕ ሞመንት ነው ወይም ኔጌቲቭ ሞመንት የምንላቸው ናቸው። እንደገና ደግሞ እዚህ ጋር ደግሞ ቦቶም ሞመንት የምንላቸው ናቸው። ስለዚህ ይሄ ሞመንት እና ይሄ ሞመንት ማንኛውና ማንኛው ነው። ሲቀጥል ደግሞ ኤሪያ ኦፍ ሬንፎርስመንት የሚድል ነው። አንዱ ኢንድ እና ያንዱ ኢንድ ነው። ማለት ከዚህ ፓርት ያለው አንድ ኢንድ እና ሚድል አለ። ሌላኛው ከቀጥል ደግሞ ኢንድ አለ ቶፕ ሬንፎርስመንቱ ማለት ነው። ስለዚህ እነዚህ ማንኞች ናቸው የሚልን ነገር አይደንቲፋይ ለማድረግ አንድ ኤሪያ ኦፍ ሬንፎርስመንት እዚህ ጋር በማብራት ማወቅ እንችላለን። ሁለተኛ ደግሞ ሞመንት ዲያግራም በመሳለም ማወቅ እንችላለን ማለት ነው። እዚህ ጋር ሲያስቀምጥልን የቢሞቹን 259 ይለናል። እንግዲህ የመጀመሪያው ቶፕ ባር 259 ብሎ የሚጀምረው ቶፕ ባሩ እዚህ ጋር ከሆነ ስለዚህ የመጀመሪያው ፓርት የተቀመጠው ሩፍ ቢም 1 የሚባለው አንድ ኢንድ አይ የሚባለው ፓርት ይሄ ነው። ኢንድ አይ ሚድል ኢንድ ጄ ኢንድ አይ ሚድል ኢንድ ጄ እያለ እየከፋፈለ ቢም 1 ቢም 2 ቢም 3 እያለ የሚሄዳቸው በዚህ አይነት መልኩ አሬንጅ አድርጎ ያስቀምጣል። እነዚህ ነገሮች አጣጣመን እኛ ካወቃቸው በኋላ ከየት እንዴት ወዴት ተቀመጡ የሚለውን ነገር ማወቃችን
አንድ የኤክሴል ዳታን ወስደን ዲቴል ስንሰራ ማንኛው እንደሆነ ለይተን እንድናውቃቸው ይረዳል። ሁለተኛ ካስፈለገን ዲቴል ለመስራት ደግሞ ይህንን ዳታ ራሱን እያነበብን ቢሞችን ግሩፒንግ በማድረግ እያንዳንዱ ተመሳሳይ የሆኑ ቢሞችን መርጠን ለነዚያ ቢም ኢን አክሲስ ከመረጥን በኋላ ምን እናደርጋለን ማለት ነው ዲቴሉን ማስቀመጥ እንችላለን። አሁን አክሲስ 1 እና አክሲስ 2 እና አክሲስ 3 አንድ አይነት የሚሆኑ ከሆነ ሙሉ አክሲሳቸው ተመሳሳይ የሆነ ዲቴሊንግ እንሰራላቸዋለን ማለት ነው። ባይሆንም በተወሰነ ሚሊሜትር ሪኢንፎርስመንት ኤሪያ ጋፕ እየፈጠርን እያንዳንዳቸውን ግሩፕ በመፍጠር ዲቴላቸውን የማስቀመጥ ስራ እንሰራለን። ሁለተኛ ደረጃ ደግሞ ቢም ኦን ሺር ነው። ሺር ሪኢንፎርስመንታቸውን በተመሳሳይ መልኩ በዚህ አይነት መልኩ ነው የሚያስቀምጥልን። የቢዋንም ዩኒክ ኔማቸውንም ታይፓቸውና በስቴሽን መልኩ ነው ከፋፍሎ የሚያስቀምጠው። እዚህ ጋር ኢንድ ኢደል እያለ የሚያስቀምጥበትን ፓርት ነው ይሄን ፈልገው even for pressure ነው ቢም ኦን ሺር ኢንቨሎፕ ቢምም በሺር መልኩም በዚህ አይነት መልኩ እኒ ፓርቶች በጣም አስፈላጊ ነገሮች ናቸው። የማንኛው ነው የሚለው ነገሮችን ዲፋይን አድርገን ለማወቅ የሚረዳን ስለሆነ ሪፖርታችን እነዚህን ዲስር እንጠቀማለን ማለት ነው። የኮለመንን ፓርት ስንመለከት ደግሞ ኮለመን የኮለመን ኮንክሪት ሰመሪ ሬኮርድ ኮለመን ሼር አለ፣ ኮለመን ፒፒ ኢንቨሎፕ አለ፣ ኮለመን ሰመሪ አለ ማለት ነው። የኮለመን ሰመሪያችንም አንድ በዚህ አይነት መልኩ ኮለመን አውጥታችን ይወጣልና ኮለመን እያለ ስቴሽናችንም እየከፋፈለ በዚህ አይነት መልኩ ያወጣል። እስከ ኤሪያ ኦፍ ሪኢንፎርስመንታቸውና ሁሉንም የሚያስፈልገን መረጃ እዚህ ውስጥ ያመጣል ማለት ነው። እዚህ ይሄንን ከወጣልን በኋላ ኮለመናን የምንላቸው በሶስት ስቴሽን ከፋፍሎ ነው የሚያመጣልን። በ0 ሲሆን 1.4 1.5 ሜትር አካባቢ ወደ 9 ሜትር ላይ ሲሆን ማለት ነው። ስለዚህ ኤሪያ ኦፍ ሪኢንፎርስመንታችን ማክሲመም የሚሆነው ማንኛው ፓርት ላይ ነው የሚለውን ነገር እናያለን ማለት ነው። ማንኛው ፓርት ላይ ነው የሚለውን ነገር ካየን በኋላ ምን እናደርጋለን እሱን አሬንጅ አድርገን ወይም ደግሞ ከሩፍ ጀምሮ ወደ ታች ፓርት የሚደረደሩልን ከሆነ አሪፍ ነው ማለት ሩፍ ብሎ ሰከንድ ፍሎር ፈርስት ፍሎር ግራውንድ ሌቭል ሆኖ ኮለመናን የሚልልን ከሆነ በዚህ መልኩ አሬንጅ አድርገን ኮለመን ግሩፒንግ ለመፍጠር እሱ በጣም ቀላል ወይ ሜተድ ስለሆነ በሱ ሜተድ መጠቀም እንችላለን ማለት ነው። ሶርት አሴንዲንግ እና ዲሴንዲንግ ብለን ሪአሬንጅ ማድረግ እንችላለን። አንደኛ ኮለመኖችን ከትልቅ ወደ ትንሽ በመደርደር ማወቅ እንችላለን ማለት ነው። ያው ኮለመን እያለ ያስቀምጥልናል። ኦኬ ሶርቱንም ካላስፈልገን መመለስ እንችላለን ማለት ነው። በዚህ አይነት መልኩ የምንፈልገውን ከትልቅ ወደ ትንሽ መደርደር ከፈለግን እንደዚህ ከትልቅ ወደ ትንሽ ደርድረን እያንዳንዳቸውን ፓርታችን ያው ከትልቅ ወደ ትንሽ ኮለመን ወይም ሌቭል ውስጥ ገብተን ሶርት በምናደርግበት ሰዓት ክሬት ሶርት ብለን እዚህ ጋር ክሊክ አድርገን እዚህ ጋር ላይ እንደምናደርገው ሶርቲንግ አሴንዲንግ ኦርደር ስንላቸው ምን ያደርጋል ሩፍ ያደርግልናል፣ ሰከንድ ፍሎር ያደርጋል፣ ፈርስት ፍሎር ያደርግልናል፣ እንደገና ደግሞ ግራውንድ ፍሎር ያደርግልናል። እነዚህን የኮለመኗን ፕሮፐርቲዎችን ነው እንደዚህ የሚያስቀምጥልን። እነዚህ የኮለመን ፕሮፐርቲዎች ካስቀምጡልን የኮለመኗን ፕሮፐርቲ የሆኑትን በአንድ ከግራውንድ ፍሎር ጀምረን እስከ ሩፍ ያሉትን ፕሮፐርቲዎች አገኘን ማለት ነው። እነዚህን ፕሮፐርቲዎች ካገኘን በኋላ በየስቶሪ ያሉትን ሪአሬንጅ አድርገን ግሩፒንግ ፈጥረን ዲቴይሊንግ ውስጥ እናስቀምጣለን የሚለውን ነገር በዚህ ይዘን እንሄዳለን ማለት ነው። ስለዚህ በዚህ አይነት መልኩ የምናደርጋለን የኮለመናችን ይሄን ወደ ኤክሴል ለመውሰድ ቀጥታ ኤክስፖርት ቱ ኤክሴል ማለት ብቻ ነው ያቀማመጡ ኤክሴል ዳታችን እዚህ ጋር ሲያስመጣልን ሩፍ ይላል ሰከንድ ፍሎር። ስለዚህ እኛ ከዚህ ውስጥ የምንፈልጋቸው እያንዳንዳቸው ፓርት ደግሞ የመጀመሪያው ዲዛይን ፓርት እስከ ሁለተኛው ፓርት ያለውን የሚያስፈልገን ፓርት ብናጥፋው መልካም ነው እንዳይበዛብን ካስፈለገ በኋላ ዲቴል ፓርትም ስንሰራ በጣም ስለሚጠቅመን የሚያስፈልገን ፓርት ነው ዲዛይን ፓርት መሆን ይታወቃል። ኖርማሊ ስቴሽኑም ችግር የለውም። ሌቭሉ ካለን ዩኒክ ኔም አያስፈልገንም። ስለዚህ ባች የሚያስፈልገን ምንድነው እኛ አሁን
እናንተ አንላይስ እንደሚያስፈልጋቸው አክሲያል ሎዱንና ሞመንቱን እያንዳንዱ ፓርት ማስገባት ይችላል። እኔ ኤሪያ ኦፍ ሪኢንፎርስመንት ብቻ ነው እያሳያችሁ ያለው ማለት ነው። ይሄን በዚህ አይነት መልኩ ከመጣልን በኋላ ኮሎመን 1 ፕሮፐርቲያችን ስንት ናቸው? እነዚህ ፓርቶች ኮሎመን 1 የሚባሉ ፕሮፐርቲ ያላቸው ናቸው። እነዚህ ኮሎመን 1 የሚባሉ ፕሮፐርቲ ያለው ከዚህ መቀጠል ደግሞ እነዚህ ደግሞ የኮሎመን 10 የሚባሉ ፕሮፐርቲ ናቸው እዚህ ጋር ያመጣል ማለት ነው። ስለዚህ እነዚህ ኮሎመን 10 የሚባሉትን ሲያመጣልን ከሩፍ ጀምሮ ኮሎመን 10 አለ፣ ሩፍ አለን። እዚህ ጋር ማክሲመም ኤሪያ ኦፍ ሪኢንፎርስመንታቸው ተመሳሳይ ስለሆነ የኮሎመን ቱን የምንፈልገውኛ አንድ ፕሮፐርቲ ብቻ ሩፍ ላይ ካለ ይበቃል። የተቀሩትን ስለማንፈልጋቸው ዲሊት ብለን እናጥፋቸዋለን ማለት ነው። ዲሊት ካልን በኋላ ኮሎመንቱ ልክ በዚህ አይነት መልኩ እስከ ግራውንድ ፍሎር ያሉትን ሪአሬንጅ እናደርጋቸዋለን ማለት ነው። ስለዚህ ይሄንን ማንፈልገው ስለዚህ ልክ በዚህ አይነት መልኩ ሪአሬንጅ ከተደረገ በኋላ 800 ውስጥ ያሉትን በሆነ ኮሎመን አሬንጅመንት ፈጥረን 800 ያሉትን እንደዚህ መርጅ በማድረግ ኮሎመን 1 በማለት መሰየም እንችላለን። የዚህ ኮሎመን ፕሮፐርቲ ያላቸው ኮሎመን 2 ብለን ኤሪያ ኦፍ ሪኢንፎርስመንት ከተሰራ በኋላ እንደዚህ አይነት መልኩ አሬንጅመንት መፍጠር እንችላለን የሚለው ነገር እዚሁ ሂንቱን ሰሩ። ሲቀጥል ደግሞ ምን እናደርጋለን? ወደ ስላብ ስናልፍ አሁን ከዚህ መቀጠል ደግሞ ስላብን እንዴት ሪፖርቱን እናወጣለን የሚለውን በቀጣይ ሰፋ ባለ መልኩ ስለ ስላብ እናያለን።